በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ በመላ ዓለም የምትገኙ ህፃናት እንዲሁም ወላጆች እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገረ። ቀሪው ዓመት ማለትም 2014 ዘመነ ማርቆስ የሰላም የጤና ምጽዋት የምንመጸውትበት ድሆችን የምንረዳበት ወላጆቻችንን የምንታዘዝበት ዓመት እንዲሆንልን መንፈሳዊ ምኞታችን ነው። ይህ በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ቅዱስ ቂርቆስ የተሰኘ የህፃናት መንፈሳዊ መርሃ ግብራችን ነው። ታዲያ ልጆች፣ በዚህ መርሃ ግብራችን ላይ እኛ ህፃናት ደስ ደስ የሚያሰኙ የተለያዩ ዝግጅቶች ይቀርቡልናል። ከእነዚህም ዝግጅቶች መካከል የተለያዩ መዝሙራት፣ እንዲሁም መርሃ ግብራችንን የምንከፍተው በመዝሙር ነው አይደለ? ስለዚህ የተለያዩ መዝሙራት ይቀርቡልናል። የእናስታወቃችሁ መርሃ ግብራችንም አለ፣ ግጥምም አለ፣ እንዲሁም ደግሞ የኒታ ጡም ታሪክና ምክርም ይቀርብልናል። ዛሬ ደግሞ ሌላ አንድ ልዩ ዝግጅት ይቀርብልናል። ይህ ልዩ ዝግጅት ምን እንደሆነ ደግሞ በኋላ ነግራችኋለሁ። መርሃ ግብሩን በመምራት አብሬያችሁ የሚቆየው እኔ ሩት እንድሪያስ ነኝ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው። እሺ ልጆች፣ በድጋሜ እንኳን አደረሳችሁ እያልኩ አሁን ደግሞ አንድ ነገር ነግራችኋለሁ። በዓሉ እንዴት ነበረ? ደስ ይል ነበር? በጣም ጥሩ። አንዳንዶቻችሁ በጣም ደስ በሚል መልኩ ያሳለፋችሁ አላችሁ። አበባዮች ዘምራችሁ ያገኛችሁትን ብር ለነዳያን እየሰጣችሁ ለቤተ ክርስቲያን ገቢ እያደረጋችሁ እየረዳችሁ እንደሆነ ተስፋ እናደርጋለን። አንዳንዶቻችሁ ደግሞ ዘምራችሁ የተቀበላችሁትን ገንዘብ ባልባሌ ቦታ እያሳለፋችሁ፣ እንዲሁም ደግሞ ከረሜላ እየገዛችሁ የተለያዩ ጣፋጭ ነገሮችን እየገዛችሁ ራሳችሁን እየጎዳችሁ ያላችሁም ልጆች አላችሁ። አሁን እናንተ ይሄን ማድረግ ተገቢ አይደለም። ምክንያቱም እግዚአብሔር በረከቱ እንዲያበዛልን እኛም ለቤተ ክርስቲያን ለነዳያን የተለያዩ ነገሮችን መስጠት አለብን፣ ብርም መስጠት ይኖርብናል። አሁን ለምሳሌ እኔ አበባዮሽ ዘምሬ ነበረ። እናም በዘመርኩበት ጊዜ ብር አግኝቼ ነበር። ያገኘሁትን ብር ደግሞ ለሰንበት ትምህርት ቤቴ እኔና ጓደኞቼ በስማችን ገቢ አድርገናል። አያልቹ ልጆች፣ እናንተም ደግሞ ከጓደኞቻችሁ ጋር በስማችሁ የተለያየ ነገር ለቤተ ክርስቲያን ገቢ ማድረግ ይኖርባችኋል። እሺ ልጆች፣ አሁን በመቀጠል ወደ መጀመሪያው መርሃ ግብራችን እናልፋለን። የመጀመሪያው መርሃ ግብራችን የሚሆነው እንደሚታወቀው መዝሙር ነው። መዝሙሩን የሚያቀርቡልን ደግሞ የብስራተ ገብርኤል አንቀጸ ብርሃን ሰንበት ትምህርት ቤት ህጻናት ናቸው። መዝሙሩ ደግሞ ዮሐንስ ክቡሩ ነቢየ ልዑል ይሰኛል። የምናውቀው አብረን እየዘመርን፣ የማናውቀው ደግሞ እያሸበሸብን እያጨበጨብን መዝሙሩን እንድንዘምርላለሁ። ወደ መዝሙሩ እንሂድ። Celebrate.
እሺ ልጆች መዝሙሩ ተከታተልነው ይመስል ነበር። ከመዝሙሩ ብዙ ቀጥና ትምርት እንደወሰዳችሁበት ተስፋ እናደርጋለን። መዝሙሩን ላቀረውልን ለሰንበት ትምርት ቤቱ ጻናት እግዚአብሔር አምላክ ዝማሬ መልእክትን ያሰማልን። አሁን በመቀጠል ደግሞ ግጥም ይቀርብልናል። ግጥም ልጆች ደስ የሚል ነገር ነው አይደለ? አው ግጥሙን ደግሞ የምታቀርብልን እህታችን ጽዮን ምላቱናት። እህታችን ጽዮን ምላቱ ደግሞ ዛሬ አዲስ ዘመን መጣ የሚል አንድ ደስ የሚል ግጥም ታቀርብልናለች። ሁላችንም በቤታችን ሆነን እንከታተል። ወደ ግጥሙ እንሂድ። አዲስ ዘመን መጣ ክረምት ብሉይ በመድራችን ነክሶ ደመና ኃጢአት ሰማያችንን ለብሶ ጽድቅ ጻይ ጨልማ ጉልበት ሙቀት ደክማ በቅዝቃዜ ስንፍና ሰው ሁሉ ተቀጥቅጦ ትሩፋት እሸት በጎርፍ በደል ተውጦ ምግባር ወይን በውርጭ ደርቃ ለምላሜ አጣ በመድር ወድቃ የዓለም በደል ጎርፍ ምድሪቱን አጥለቅልቆ ስህተታ ሁሉ ወንዙን መልቶ ህዝቡን ከጥልቁ ደፍቆ ባለም ባር ውስጥ ጨምሮ ጠራርጎ ወስዶ ስጋ ሰውነቱን ድጋሙን አስወግዶ ያማጩ ከነበረ ያ ክረምት ክንደብርቱ ይሄው ተሸነፈ ህጻዋት ነፍሳት ዛሬ ተደሰቱ ጽድቅ ጻሃይ ወጣሽ ጠገገ መሬቱ ጎርፉ ሳሳ ደከመ ጉልበቱ ውሃ አግኝተው በቅጠል ብቻ የነበሩ ህጻዋት ነፍሳት አደጉ ብዙ ፍሬ አፈሩ ከሰው ሁሉ ሸሸ ስንፍናና ቅዝቃዜ ሙቀት የበረታው የጻሃይ ነው ጊዜ ጻይም ደመቀይ ሰውነቷ ተፍታታ ነፍስም ተንጠራራች እግሮቿን ዘርግታ ወይንም ተመለሰ ከድርቅ ወደ ለምላሜ ነፍስ ቦታዋን አግኝታ ከትካዜ ወደ ሱላሜ እሳይ ደስ ይበለን አዲስ ዘመን ወንጌል ተነገረ ማርቆስ በጋ ተሾመ ማቴዎስ ክረምት ነበረ እሳይ ደስ ይበለን አዲስ ዘመን ወንጌል ተነገረ ማርቆስ በጋ ተሾመ ማቴዎስ ክረምት ነበረ ወስብሐት ለእግዚአብሔር። እሺ ልጆች ግጥሙ የተከታተልነው ይመስል ነበረ። ግጥሙን ላቀረበችልን ለእህታችን ጽዮን እግዚአብሔር አምላክ ቃልዮትን ያሰማልን። ልጆች ግጥሙን ተከታተላችሁ አይደለ? በጣም ደስ የሚል ግጥም ነው። እኛም ደግሞ ወደ 2014 ላስተላለፈን ለአምላካችን እንዲሁም ደግሞ ከዚህም በኋላ ደግሞ ረጅም እድሜ እንዲሰጣን እግዚአብሔርን ማመስገን መጸለይ መስገድ መጾም ይኖርብናል ማለት ነው። አሁን በመቀጠል አንድ መዝሙር ይቀርብልናል። መዝሙሩ ደግሞ አበባየሽ ወይ ይሰኛል። የምናውቀው ግጥሙን የምናውቀው ካለን እየተቀበልን እያልን መዘመር ይኖርብናል። የማናውቀው ደግሞ እንደዚሁ እያዳመጥን መዝሙሩን እንከታተል። አሁን ወደ መዝሙሩ እንሂድ።